ሰላም ቤተሰቦች እንዴት ናችሁ? አለን እንደተለመደው ለቻናሉ አዲስ የሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ደግሞ ቤተሰቦች ላይክ ማድረጋችሁን፣ ሌሎች ደግሞ ቪዲዮውን ጠቃሚ ሆኖ ካገኛችሁ ሼር ማድረጋችሁን እንዳትረሱ። ዛሬ ማቀርብላችሁ በዚህ ቪዲዮ አጠር ያለች በትምህርት ቤት ውስጥ ከጓደኞቻችን ጋር እንዲሁም ደግሞ ከአስተማሪ ጋር ምን አይነት ኮንቨርሴሽን ማድረግ እንዳለብን የምትረዳን አንድ አጭር ቪዲዮ እናያለን። ሁለት ፓርት አለው። ስኩል ኮንቨርሴሽን የትምህርት ቤት ውስጥ ጭውውት ወደ ኮንቨርሴሽን 1 እንሄዳለን። ኮንቨርሴሽን 1 እዚህ ጋር ኤ እና ቢ የተባሉት ሁለት ሰዎችን ይወክላሉ ማለት ነው። ኤ መጀመሪያ ላይ ጥያቄ የሚጠይቀው፣ ቢ ደግሞ የኤን ጥያቄ ሰምቶ የሚመልሰው ሰው ብለን ኮንሲደር እናደርጋለን። ኤ what are you studying this semester? What are you studying this semester? ምንድነው የምታጠናው በዚህ መንፈቅ ወይም ሴመስተር? ምንድነው የምታጠናው በዚህ መንፈቅ ወይም ሴመስተር? ቢ የሚያጠናውን ሲመልስለት English in the history. English in the history. እንግሊዝኛና ታሪክ። እንግሊዝኛና ታሪክ። ከዛ ሁለተኛ ጥያቄ እንደገና ይቀጥላል። which do you like best? which do you like best? በመጀመሪያው ፔጅ ላይ ሁለት እንደሚያጠና ነግሯል። እንግሊዝኛና ታሪክ እንደሚያጠና ነግሯል። ዜን ያስመርጣል። which do you like best? የትኛውን አስበልጠህ ትወዳለህ? የትኛውን አስበልጠህ ትወዳለህ? የትኛውን አስበልጠህ ትወዳለህ? ከዛ የሚበልጠውን ወይም አስበልጦ የሚወደውን ሲነግርለት ቢ English is my hobby. English is my hobby. It really interests me the most. It really interests me the most. እንግሊዝኛ ነው በጣም የሚመቸኝ። እንግሊዝኛ ነው በጣም የሚመቸኝ። ያው English is my hobby የሚለው እንግሊዝኛ ነው በጣም የሚመቸኝ። It really interests me the most. ከሁሉም የበለጠ ያስደስተኛል። ከሁሉም የበለጠ ያስደስተኛል። ከዛ ቢ ራሱ ይጠይቋል። መልሶ የራሱ ምርጫ ከነገረ በኋላ how about you? አንተስ ይላል። how about you? አንተስ። ይሄ ደግሞ me too እኔም እንደዛው። ስለዚህ ሁለቱም አብልጦ የሚወዱት እንግሊዝኛ ነው ማለት ነው። let us go to conversation 2. ወደ ኮንቨርሴሽን 2 እናልፋለን። የመጀመሪያው ኮንቨርሴሽን በሁለት ተማሪዎች መካከል የሚደረግ ነበር። ያሁኑ ደግሞ በአስተማሪና በተማሪ መካከል። አንድ ተማሪ አርፍዶ መጣ ብለን እናስብና ክላስ ለመግባት አስተማሪ እንዴት መጠየቅ እንዳለበት እሱ እናያለን። ኤ እንደ ተማሪ፣ ቢን ደግሞ እንደ አስተማሪ ወሰዱትና may I come in please? እባክዎን መግባት እችላለሁ? አስተማሪ who is that? do come in please. ማን ልበል? እባክዎን ይግቡ። ከዛ አስተማሪው ከፈቀደለት በኋላ ተማሪው ይገባል ማለት ነው። ሲገባ ያው አርፍዶ የመጣ ተማሪ ሼም ይዘዋል። ከዛ ዝም ብሎ መግባት ሲከብደው I am sorry for being late. በማርፈዴ በጣም አዝናለሁ ወይ ይቅርታ ይለዋል አስተማሪው። በማርፈዴ በጣም አዝናለሁ ወይ ይቅርታ። ከዛ አስተማሪ ያው ይጠይቃል why are you late? ለምን አረፈዱ? እዚህ ጋር ያው አስተማሪ እንደዚህ አረፈዱ ምናምን ብሎ በፕሉራል የሚጠራ የለም፣ ግን ያው አሲዩም አድርገን እንደ ሲንጉላር ካሰብን ለምን አረፈድክ ማለት እንችላለን ማለት ነው። I am late because ያረፈደበትን ምክንያት አስተማሪውን ሲያስረዳ I am late because I missed the first bus. I am late because I missed the first bus. የመጀመሪያው አውቶቡስ አምልጦኝ ነው ያረፈድኩት። እንደዚሁ ሌሎች ኮንቨርሴሽን እንቀጥላለን። ላይክ፣ ሼር፣ ሳብስክራይብ ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ ደግሞ ሌላ ኮንቨርሴሽን እናያለን ማለት ነው። ቴንክ ዩ